ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ዛሬ ማየት የፈለግኩት ወይ ደግሞ ላካፍላችሁ የፈለግኩት ዛሬ እዚህ ጋር የምታዩት አፕሊኬሽን መብሩክ ፕላዛ ይባላል። የሚገኘው ፕሌይ ስቶር ላይ ነው። እዚህ ጋር የምታዩት መብሩክ ፕላዛ ስልካችን ላይ እናወርደውና እኔ ስለ ጫንኩት ይህን መብሩክ በመጠቀም ወደ አገር 90 ደቂቃ ወይ ደግሞ 1 ሰዓት ተኩል በ30 ሪያል መደወል እንችላለን። እንዴት እንደሆነ አብረን እንመለከታለን። መብሩኬ ልክ እንደዚህ ሲከፈት ልክ እንደዚህ ነው የሚሆነው። የምንገዛው ባንጋሊዎች እና ፓኪስታኖች ናቸው የሚሸጡት። በማንኛውም ትናንሽ ሱቆች ውስጥ ይገኛል። ትጠይቋቸዋላችሁ መብሩክ ምን ይመስላል። አብረን እንየው በካሜራ ላሳያችሁ። 30 ሪያል ነው የምትገዙት። የምትገዙት መብሩክ ይሄ ነው። ልክ ይሄ ነው የሚመስለው። መብሩክ ይሄን ከገዛችሁ በኋላ ስልካችሁ ላይ ይሄ 9961 ምናምን እያለ የሚቀጥለው እሱ ዩዘር ኔም ላይ ነው የምንከተው። በስተግራ በኩል ያለው ደግሞ ፓስወርድ የሚለው ላይ እንከታለን። ከዛ አይዲ የሚለው 123 ብለን አሁን እናየዋለን። መብሩካችን ከከፈትን በኋላ እዚህ ጋር የምታዩት የሴቲንግ ጊሩን እሱን ክሊክ አድርገን እዚህ ጋር ዩዘር ኔም ፓስወርድ እና ኮሊንግ አይዲ የሚል አለ። መብሩካችንን ማለት ቅድም ያሳያችሁን ካርድ ማለትም ይሄን በፎቶ ላሳያችሁ። የምትመለከቱት እንደዚህ በፎቶ በቀይ ያከበብኩበት ከፋቃችሁት በኋላ በቀይ ያከበብኩበት ዩዘር ኔም ነው። እዚህ ጋር ዩዘር ኔሙ ማለት ነው። ፓስወርዱ ካጠገቡ አለ። እንደዚህ ያጠፋሁት ያው ፓስወርዱ ስለሆነ ለሁለት አንድ ሰው ገዝቶት የ30 ሪያሉን መብሩክ ለሁለት ሰው መጠቀም ትችላላችሁ። ሁለት ስልክ ላይም መሙላት ይችላል ማለት ነው። ቁጥሩንና ከዛ ፓስወርዱን ሁለቱም የጫናችሁት መብሩክ ላይ አስገብታችሁ መጠቀም ይቻላል። ለዛ ነው ፓስወርዱን የሰረስኩት። ፓስወርዱ እዚህ ጋ ይገባል። ከዛ ኮለር አይዲ የሚለው ላይ 1 2 3 4 ብላችሁ ትከታላችሁ ማለት ነው። ካስገባችሁ በኋላ እዚህ ጋር ሴቭ ዋን የምትለዋል ሴቭ ብላችሁ ነው የምትነኩት። ከዛ ሴቭ ይሆናል ማለት ነው። ላሳያችሁ። የቀረኝን ደቂቃ ትነግረኛለች። እንደምታዩት ኖርማል ስልክ ላይ ነው የደወልኩት። መልካም በዓል እያላችሁ ዘመዶቻችሁን እንኳን አደረሳችሁ። ማያ በቀላሉ መንገድ ያገኛችሁ ይመስለኛል። ሰብስክራይብ እንድታደርጉ ጋበዝኳችሁ። ሰላማችሁ ይብዛ።